እሺ እንደምታዩት ሜቢ 32 ኢንች ቲቪ ነው። ኖርማል ይጽፋል፣ ግን ትንሽ ከትንሽ ሰከንድ በኋላ ከለር ድብልቅልቅ እያደረገው ይጠፋል። የሆነ እንደ ሻዶ ነገር ያደርግና ስክሪን ላይ ስትራይፕ ያመጣል። ባለ አንድ ፓኔል ናቸው። እስኪ ምን አይነት ኬዝ እንደሆነ እንይ፣ በምን አይነት መንገድ ሊፈታ እንደሚችል። ብዛት ኮመን ነገሮች ነው የምናየው፣ 12 ቮልት መግባቱን፣ ከዛ ቪጂኤል፣ ቪጂኤች፣ ቪዲዲ፣ ኤቪዲዲ ላይ በደንብ ቼክ እናደርጋለን። 3.3 ዲሲ ቱ ዲሲ አይሲ ወይም ደግሞ ከዲሲ ቱ ዲሲ አይሲ ውጪ የሚወጣውንም የሚገባውንም ቮልቴጅ እናያለን። ከዛ ጌት ኮፍ ላይ ኬብል የመቋረጥም ሊሆን ይችላል፣ ግን ብዛት እነዚህ ስክሪን ጌት ኮፍ የላቸው። ያ ማለት ምንድን ነው? ትልቁ ፓኔል ላይ እግር ሾርት በሚያደርግበት ሰዓት ይሄን አይነት ባህሪ ሊያመጣ ይችላል። አሁን እንደምታዩት ቪጂኤል ላይ ቪጂኤች ላይ ተመሳሳይ ማለት ትክክለኛ ልኬት ነው ሜትር ላይ እያሳየ ያለው። ያሁንም ኤቪዲ ላይ 14 ቮልት፣ ስለዚህ ወደ ዲሲ ዲሲ አይሲ ይገባል፣ መውጣት ይመጣል ማለት። ስለዚህ ይሄ የኮፉ ላይ ልጠን ነው የምናስተካክለው። በጣም ቀላል ነገር ነው ማለት ነው። እስኪ ያው ተልጧል፣ ምን አይነት ባህሪ እንዳለው እንያው። እስኪ በጣም በትንሹ በቁጥር እስከ 18 እግር በብሉር ሰተ ነው እናነሳው እና ምን አይነት ባህሪ እንዳለው እስኪ እንየው። ያው እንደምታዩት በስነ ስርዓት ተነስቷል። ቲቪ ምንም ነገር ሳይቀየር ፓኔሉን ብቻ ከላዩ ላይ በትንሹ በማንሳት ይህን የምታዩትን አይነት ባህሪ ያመጥቷል ማለት ነው። አማን ኤሌክትሮኒክስ። በሌላም ነገር አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ያው ሰብስክራይብ ማድረጋችሁ እንዳትረሱ። አመሰግናለሁ።